Chas. ድንስ እንዴት ነው የሚያያት? ምን ሳደርግ ወድቄ የተሰበርኩ ነው ምን ውይ ነው መብራን ምን አደረኩ ምን አደረኩ? ምን ሆነሽ ነሽ አሽወርቅ? በዚህ ሁኔታ ሆነሽ ስለ እናትሽ ታስቢያለሽ? አሁን እኮ የተጎዳሽው አንቺ ነሽ። ስለ ራስሽ አስቢ እንጂ። በራሴ እጅ እኮ ነው የሁሉ በራሴ ጦስ እኮ ነው የሁሉ መከራ የመጣ ተያለችኝ እየለመነችኝ እኔ የተረገመ ቀን ነው አርባ ሀገር የሚሄድ ውስጤን የቀሰቀሰው። ተይ እንጂ የሻሽ፣ ፈጣሪ እኮ የሚወደውን ነው የሚፈትነው። አሁንማ በቃልኝ እኮ በቃ፣ አሁንስ ጭንቅላት ሊፈነዳ ነው። ለሳሚ ደወልሽለት እንዴ? ለሳሚ አሎ፣ ወይ ወይ፣ እንዴት ነሽ? ኦኬ፣ የኔ ቆንጆ የማታዋ ልጅ ነሽ? አይ ዱባይ ነኝ አላልሽኝም እንዴ? ሳውዲ ነኝ ስትይኝ እኮ ማናት? ማናት ደግሞ ሳላቃት ከፎቅ ላይ ወድቃ ምንም አልሆነችም እያልሽ ነው? ማለቴ ኤዲቲንግ ነው እንዴ? እንዴት ምንም አልሆነችም ከፎቅ ላይ ወድቃ? በቅንብር ነው እንዴ ጣለው? አይ ከፎቅ ላይ ወድቃ እንዴት ምንም አልሆነችም ነው። ለማንኛውም ሳሚ፣ እንኳን የደወልኩት በቤቱ ጉዳይ ላወራት ነው። እቺ ልጅ እጇ ላይ ምንም አይነት ነገር የለም። ቢያንስ እንኳን ቤቱ ተስፋ እንዲሆናት ብዬ ነው። ምን አንተ ማትረባ ቆሻሻ ማዕበል ባህራይ ነው እንደ ምሳሌ። እናቴ ስራ የለሽም እንዴ? እስኪ ግቢና ሽንት ቤት ጠኝ። ግን እደፋ ሶፊ ሶፊያ ሶፊ ወይ ምን ነው? ምን ሆነሽ ነው? ሰላም አይደለም እንዴ? ሳሚ ምን ብሎሽ ነው? ምንም አላለኝም። ተኝ፣ ይደክምሻል። መጣሁ። ተኝ እሺ፣ እረፍት አድርጊ። በቃ እግሬ ከዚህ በኋላ ላይራመድ ነው ማለት ነው። እንደፈለኩኝ ላሮጥ ነው እንደፈለኩ ሩጦ መንቀሳቀስ ያቅተኝ ነው። ወይኔ ወይኔ አምላኬ፣ ምን ነው ምን በደልኩ? ምን ነው ምን አደረግኩ? እንዴት ነው ማየሽ እንዱኝ? አሁን እናቴ ስትተኝ እንዴት ነው የምትሆነው? አሳልፍላታለሁ ብዬ መጥቼ በእኔ ቁስል እንዴት ነው የምትቆስለው? ወይኔ ጌታዬ አምላኬ፣ እባክህ የእኔ እናት፣ እንዴት ነው ስቃዩን የምችለው? እንዴት ነው የምትሆነው? ውይ እናቴ፣ እኔ ለአንቺ ተንገበገብኩ፣ እኔ ለአንቺ አዘንኩ።
የተሻለ ኑሮ አኖርሻለሁ ብዬ መጥቼ ስቃይሽን ጨመርኩብሽ። ሳዝን በእናትሽ ያላችሁን ተቀባቢያችሁና እኔ በኋላ መጥቼ ወስዳለሁ ያቅማችሁ። አረ ችግር የለውም ቶፊክ፣ ሁሉም ቤተሰብ አሰባስቤ እልክልሻለሁ። ምንም ቢሆን እኮ እዚህ ያለ ነው፣ ሁሉም የአንድ ሀገር ልጆች ነን። ያቺ አረቧ ግን ፈጣሪ ዋጋውን ይክፈላል። በቃ እኔ በኋላ መጥቼ እቀበልሻለሁ። አዎ ውሽ፣ እኛ ኢትዮጵያን አመሳችን አያውቅም። ግማሾቹ በአሰሪ ስቃይ፣ ግማሾቹ በእስር ቤት መቃጠል። አረ በቃ በለን። በጣም በጣም እንጂ ገኒ፣ በጣም ግን ሁሉም አንድ አይደሉም። የኔን አሰሪ አታያትም? አታውቃት? ምን አትላት? አምጥታ ከሷ ጋር እያስታመመቻት አይደለ? በጣም ብቻ በዚሁ በቃ ይበለን። አዎ በቃ ይበለን ፈጣሪ። አሚን አሚን ገኒ፣ አሚን። በይ በኋላ መጣን እንወስዳለን። አሚን። ወይኔ ያአላ፣ በሰላም ብቻ ወደ ሀገሯ አስገባት። ያቺ ምስኪን እናቷ ስታያት እንዴት ትሆን ይሁን? የኔን እናት አሰብኳት። አላህ በሰላም ብቻ ወደ ሀገርሽ ያስገባሽ። በቃሽ እታትዬ፣ በቃ ነገ እመጣለሁ። በቃሽ እሺ እናት። እሺ በቃ እሺ እሺ እናት። እሺ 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 ላይ ቻው። በቃ እሺ፣ ነገ ስደርስ ደውልልሻለሁ። ቻው። እሺ፣ ደህና ደሪ። ማን ደህና ደሪ? አሜን፣ ደህና ደሪ። አሜን። ሌሎቹም ያሉ የአርባ ግቶች እንዳለ የሰበሰቡ 200,000 ነው። እንደገና ደግሞ ማዳብ 50,000 ብር ጨምራ ሰጥታለች። ይህን ዘግድ ሀገራችን ግቢ። እሺ ፈጣሪ ካልች አይዞሽ ነው ማን አለሽ ማዳም አዲስ ሰጠችሽ?
ወሬ አለ ወሬ አለ ወሬ አለ ብራዘር ብራዘር የምን ወሬ ደሞ እዛች የሻሽተብይ ጓደኛ ደውላ ከፎቆር ወረወራት ሆስፒታል ተኝታለች ምናምን ብላ አስፈግር ምን ነው ኮዋርሽ ችግር አለ ወይ እኔ እናቱ ስቃ በዛሳ ምን አለች ስለምን ስቃይ ነው የምታወራው አረ ደሞ አንተ አይነን ባሙሌ ጮልሽልህ እንዴ በቃ ስለ ቤቱ ጉዳይ ጠየቀችኝ የጨረቃ ቤት ነው ብለው አፈረሱ ተርኳት አለቀ ምን ያሳስባል ለነገሩ እስከዛሬ ለሰራው ስራ ቅጣት ሊያሳየ ነው እንደዚህ አክለፍሉ ያመጣ እንዴ ምንስ ታገስ ጉድን ታየዋል ተደሙ ጉድ ጉድ አትበልና ጉድ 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 በለሽ እንድነው ይሄው እንድነው ይሩት ነች ያው ቡደን ይል እኮ እኮ የኔ ይሩት ምንድነው ማየው ምንድነው ማየው ብራዘር ምንድነው እሷ ነች ንቀቀኝ ይሉ ደዛ ወይኔ ይሄንን ማጂ ማረጋጋት አለብኝ እኔ እሷ እንደዚህ አታረግም የኔ ይሩት እንደዚህ አታረግም የኔ ሩት እንደዚህ አታረገ በዛው መታወቂያን ቼክ አርግ ልጅ አፈሪ ብሎ እንደው ማን ነው እንደዚህ ያረጋሽ እናቴ አይ ደና ነኝ እታቴ አሁን ደና ነኝ አሁን ደና ነኝ ዝም በይ አይ እኔ ልጅ አይ እኔ ልጅ እንደዚህ ደናሽ ልክ እንደዚህ ሆነሽ መጣሽልኝ አይ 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 ደላላ አይ ደላላ ደን ሙዳና ማስገባለው ታስቡ ብሎኝ አይ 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 ደር ሙዳማን ያስገባኝ ታትዬ ከዚህ በላይ ነው ሻሽ ወርቄ አይ ሻሽ ወርቄ እንደው ቢቀርብሽስ ባትጂስ እንደው ባልክሽስ ምን ነበረ አይ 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 አሁን ደና ነኝ ተይው እንት ይቀርም ብሎስ ልትጎጂ ነው እንዴ ደና ነኝ እኔ ይሻለኛል አሁን እንደው ደናሽልኪ እናቴን አስደስታለሁ ብለሽ ምን ነው እዚሁ በተማርሽልኝ ምን ነው እዚሁ እንደኔ በተሰቃየሽ አይ አይ አሁን ደና ነኝ ታትዬ ተረጋግሽን እንኳን አይሰሩሽም እንዴ ሳይል ለማገሩ አይ ታትዬ ስራ ነው ሁሉም ሰው እኮ እንዴ ጓደኞችሽስ ደና ናችሁ እንዴ ጓደኞችሽስ እንዴ እስኪ ቀና በይ ልጅ እስኪ ቀና በይ እናቴ ልጅ ቀና በይ አይ ደና ነኝ ታቲ ድካሙ ነው ስለደከመኝ ነው ደና ነኝ እኔን ትደግፊኛለሽ ስል እንደገና አይ አይ እንዴ ትቆሚያለሽ እናት ያራምድሻል አዎ ታቲ ደና ነኝ አሁን ድካሙ ነው ስለደከመኝ ነው እንደዚህ ሆንኩት አሁን ደና ነኝ ይለቀኛል ምን እንደና አንሹ እናቴ ምን እንደና አንሹ እንደዚህ ሆነሽ አትጨናነቂ ለቀኛል አንቺ ምንም ማላጠፋሽ ይሄ ሁሉ የኔ ጥፋት ነው አይ እናቴ ተንገለሽኛል እኮ አልሰማሽ ብዬ እኮ ብቻኛ ልጅን ያላባታ ሳድጌ አረ እንኳን ነፍስሽ መጣልኝ እናቴ እንኳን ነፍስሽ መጣልኝ እንዴ ለመሆኑ ደህና ነሽ ሻሽ ወርቄ ደህና ነኝ እግርሽ ብቻ ነው ትንሽ እግሬ ነው አሁን ማን ነው እንደዚህ ያረገሽ አሰበኝ እንስተጣልተን አፈርት ብላ
አፈር ትብላ። እንደው እሷ ሰው አይደለችም ልጅ አላትም። አይድሊ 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 አይ ብዙዎቻችን እዚህ አሳልፈው የሚመጡትን መከራ እና መተው የሚያደርጉትን ነገር የሚሰሩትን ነገር ወገን እንደሌለሽ እኔ እናትሽ እዚህ ተቀምጬ ታትዬ እኔ ክፉ አጋጥማኝ ነው እንጂ ሴትዮ ናት። ታትዬ እኔ ክፉ አጋጥማኝ ነው እንጂ እኮ ሌሎቹ ቀናም አሉ፣ ሸጋ ሸጋም አሉ። እንደ ቤተሰብ ጓደኞች ሸጋ ሸጋ ሰው ነው የገጠማቸው። በጣም በጣም የጓደኛዬማ በጣም ውለቷን መቼም አልከፍለውም። የት አግኝቼ ከፍላታለሁ? እሱ ፈጣሪ አትመጣም። እሷ ተመችቷታል፣ እንደ ድል ሆኖ ነው። እኔ አጋጣሚ ያው ክፉ ዋጋ ጥሎኝ ነው እንጂ ሁሉም አይደለም። ፈቀደሽ እናቴ፣ እንኳን ነፍስሽ መጣልኝ የኔ ልጅ። የሻሽ ወርቄ ተይ፣ ትድኛለሽ። ጸበሉንም ሐኪሙንም ወስጄ አድንሻለሁ እናቴ። አይዞሽ እሺ፣ አይዞሽ እናቴ፣ አይዞሽ እናቴ። እንደዚህ ሮጥሽ? ይኸውልህ መጀመሪያ ተረጋጋና ልብስህን ልበስ። ምን ቀረኝ ብዬ ነው የምለብሰው እንጂ ለምንድን ነው የምረጋጋው? ወዴት ነው የምረጋጋው? በቃ የሆነ ነገር በለኝ። እኔ አለ የሆነ ነገር በለኝ። ማን ነው ብና? ሃሎ አለ ማን ልበል? መጥቻለሁ። የለውም እኔ የለውም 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 የለውም። እኔ የለውም የለውም ከዚህ በኋላ የለውም የለውም። ብራዘር እንኪ እንኪ ስልኬን መንካና እንኪ ወዴት ነው? አትፈልጉኝ? ሄሎ ጨርሰናል ከእናንተ ጋር ነው። ያው እናታችን ምን ይደረጋል? ያው እኔ የተወሰነ እስኪ አቅሜን ነገር ሰብስብ አድርጌ እሰጥሻለሁ። ብዙም አይጨነቅ፣ ተጨንቋል፣ አስጨንቋል። ትንሽ እንዴስ ምን አረጋታለሁ? አትዝኝ አልፋ ሴቷ በህይወት እኮ ዋና በህይወት መምጣቷ ነው። ሞት ምኳል ረዳትና እሷን ያረጋጓት ባይሆን እስከዛ ድረስ የተወሰነች ነገር እና የሺ የሻሽ የሺ የሺ ሰሚ ሰሚ ላቂ እኔ ላይ የሚስሩላት ሰሚ ነው። 30 ሺህ ወልቋል። የሺ የሱዙ የሺ በቃ አሁን ላኪ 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 ቢገባ ይገባ ነው።